የተወደዳችሁ የስማርት ወርልድ ባይ ዮሐንስ ቤተሰቦች እንደምን አላችሁ? እኔ ዮሐንስ ብርሃኑ ነኝ። ዛሬ በተለያየ የሙያና የሥራ ዘርፍ ሆነን ማይክሮሶፍት ኦፊስ ላይ ፓወርፖይንትን ለምንጠቀም ሰዎች እጅግ ቀላል ነገር ግን ጠቃሚ የሆኑ ሁለት ነገሮችን ይዤላችሁ መጥቻለሁ። አብራችሁኝ እንድትቆዩ የጋበዝኩ በቆይታችሁ እንደምታተርፉ ተስፋ አደርጋለሁ። መልካም ቆይታ። የተወደዳችሁ የቻናላችን ቤተሰቦችና ተከታታዮች እንግዲህ ቀድመን እንደተናገርነው ሁለት ነገሮች ላይ ትኩረት አድርገን ዛሬ መረጃዎችን ለመለዋወጥ ጥረት እናደርጋለን። እንግዲህ ስራችንን ከመጀመራችን በፊት በመጀመሪያ ስላይዳችንን ባክግራውንዱን በመቀየር ለስራችን ምቹ እንዲሆን ማድረግ ይኖርብናል። እሱን ለማድረግ በመጀመሪያው ቪዲዮ ላይ እንዳሳየሁት በቀጥታ ዲዛይን ገብተን ፎርማት ባክግራውንድ የሚል አለ። ፎርማት ባክግራውንድ ስር አሁን ምናልባት ሶሊድ ፊል ላይ ሊሆን ይችላል። ቀጥታ ግራዲየንት ፊል የሚለውን ከመረጥን በኋላ የተለያዩ ከለር መምረጫ አማራጮችን እናገኛለን። የመጀመሪያውን ከመረጥን በኋላ እንደየምርጫችን ከለሩን እየቀያየርን የተለየ ባክግራውንድን መፍጠር እንችላለን። እኔ የመጀመሪያውን ቢጫ ማድረግ ፈለግኩኝ። እንዲሁም የመጨረሻውን በመምረጥ እሱንም ተመሳሳይ ቢጫ ከለር ሰጠዋለሁ። አሁን ግራዲየንቱ የተወሰነ ከመጀመሪያው የተለየ ሆኖ እናየዋለን ባክግራውንዱ ላይ። እንዲሁም የመሃሉን የተወሰነ 15% ዳርክነስ ያለውን ዋይት ከለር ብሰጠው፣ ሶስተኛውንም በተመሳሳይ መልኩ 15% ዳርክነስ ያለውን ከለር ብሰጠው ይህንን የሚመስል ባክግራውንድ ይፈጥርልኛል ማለት ነው። እንግዲህ ባክግራውንድ የተለመዱ ባክግራውንዶችን ከመጠቀም ይልቅ በምንፈልገው መጠን በምንፈልገው መልኩ የተለያዩ ግራዲየንት ስቶፖችን በመጨመር በቁጥርም ተጨማሪ ግራዲየንቶችን እንዲጨምርልን በማዘዝ የተለያዩ ከለሮችን መጠቀም እንችላለን። ወይንም ደግሞ የባክግራውንድ ከለራችንን በምንፈልገው አይነት መልኩ መቀያየር እንችላለን። እሱ ደግሞ የተሻለ እጅግ በጣም አትራክቲቭ የሆነ ቪው እንዲኖረው ያደርገዋል እና ይህንን ለማለት እወዳለሁኝ። እንግዲህ ባክግራውንዳችንን ከቀየርን በኋላ ቀጥታ የምንሄደው ወደ መጀመሪያው ስራችን ነው። የመጀመሪያው ስራችን የሚሆነው አንዳንዴ ሙሉ ለሙሉ የሰራናቸው ስላይዶች ፓወርፖይንታችን ላይ እንዳይታዩ ልንፈልግ እንችላለን። ያ ማለት የተደበቁ ስላይዶች እንዲኖሩ ልንፈልግ እንችላለን። አሁን እዚህ ጋር እንደምትመለከቱት 4 ስላይዶች አሉኝ። ከአራቱ ግን የመጨረሻ ሁለቱ እንዳይታዩ ወይንም ስላይድ ሾው ላይ በማደርግበት ሰዓት እነሱ የተደበቁ እንዲሆኑና እንዳይታዩ ለማድረግ ስፈልግ በቀጥታ ኮንቴንቱ ላይ ሄድና እዚህ ጋር እንደምትመለከቱት ራይት ክሊክ በማድረግ መጨረሻ ላይ ሃይድ ስላይድ የሚላል ሃይድ ስላይድ የሚለውን እጫናለሁ ማለት ነው። እዚህ ጋር ስትመለከቱ ሃይድ የተደረገው ስላይድ ነምበሩ በስላሽ ምልክት እላው ላይ አስምሮ እንመለከታለን። ያ ማለት ይሄ ስላይድ ሾው በምናደርግበት ሰዓት አይታይም ወይንም ደግሞ ተደብቋል ማለት ነው። ስላይድ ሾው ላይ በማደርግበት ሰዓት የመጀመሪያውን ያሳየኛል፣ ሁለተኛውን ያሳየኛል፣ ወደ ሶስተኛው ግን አይወስደኝም። ኢንድ ኦፍ ስላይድ ብሎ ይዘጋዋል ማለት ነው። ያ ማለት ሁለቱ ስላይዶች በቀጥታ ተደብቀዋል ማለት ነው። ይህንን ቀድሜ ላሳያችሁ የፈለግኩት ምንድነው፣ አንዳንዴ ለምሳሌ የመጀመሪያው እዚህ ስላይድ ላይ ማቅረብ የምንፈልገውን ነገር ካቀረብን በኋላ ተጨማሪ ጥያቄዎች ቢነሱ፣ ማብራሪያዎች ቢያስፈልጉ
እንደየፍላጎቱ ወይንም እንደየኦዲየንሱ ፍላጎት አስፈላጊ የሆኑ እዚህ ጋር ሙሉ ቴክስቱን ማቅረብ ስለማንፈልግ ስላይዳችን ስማርት እንዲሆን ስለምንፈልግ እንደየተፈጠረው ጥያቄ ምናልባት የተወሰኑ ዳታዎችን በተደበቀው ስላይዳችን ላይ ማስቀመጥ እንችላለን። ይሄንንስ በምን አይነት መልኩ ነው ቀጥታ እኛ ፕሬዘንት ካደረግንበት ስላይድ ወደዛኛው ወደ ተደበቀው ስላይድ ሄደን ማሳየት የምንችለው የሚለውን ሊንክ አድርገን ለማየት እንሞክራለን። በቀጥታ ይሄንን ሊንክ ለማድረግ የምትፈልጉትን ሼፕ ከነዚህ ካሉት ሼፖች መካከል መውሰድ ትችላላችሁ። እኔ እቺን አሮ ወስዳለሁ። አሮዋን ከወሰድኩ በኋላ ወደ ቀኝ የምታመለክት አሮ ሳይዙንም በምትፈልጉት መልኩ ማተለቅ ወይንም ማሳነስ ትችላላችሁ። ይሄንን እኔ ቀይ ከለር ልሰጠው ፈለግኩኝ። ፕሪሴቱንም እንደ ውበት እንዲኖረው እንዲህ አይነት ከለር እንዲኖረው ማድረግ ፈለግኩ። ይሄንን በምትፈልጉበት ቦታ ላይ ማስቀመጥ ትችላላችሁ። ብትፈልጉ በግራ በላይ ከስር በምትፈልጉት ፖዚሽን ማስቀመጥ ትችላላችሁ። ካልሆነም ይሄንን ሰርክልም አድርጋችሁ ማስቀመጥ ትችላላችሁ። ይሄንን ላጥፋውና እቺን ክብ እዚህ ጋር ላድርጋት። እንዳልኩት ይሄን ቀይ ከለር ልስጠው፣ ፕሪሴቱን እንቀይረው። ስለዚህ አሁን ምንድነው የማደርገው? በቀጥታ ከዚህ ስላይድ እዚህ ስላይድ ላይ ሆኜ በቀጥታ ስላይድ ሾው ላይ ሆኜ የተደበቀውን ስላይድ ማግኘት ስለማልችል የተደበቀውን ስላይድ እንዲከፍትልኝ ይሄንን ስላይድ ከተደበቀው ስላይድ ጋር ሊንኬጅ እንዲኖረው የማድረግ ስራ ነው የምሰራው። ለዚህም የሰራዋትን ሼፕ ሰሌክት ካደረኩ ወይንም ከመረጥኩ በኋላ በቀጥታ ወደ ኢንሰርት ገባለሁ። ከዛ ስማርት አርት የሚለውን ቀጥታ ሃይፐርሊንክ የሚለውን ክሊክ አደርግና ሃይፐርሊንክ ስር የተለያዩ አማራጮች አሉ። እንደምትመለከቱት ኤግዚስቲንግ ፋይል ኦር ዌብ ፔጅ ይላል። ዌብ ፔጅ ላይ ያሉን ፋይሎች ካሉ ከሱ ጋር ሊንክ የምናደርግበት ነው። ፕሌስ ኢን ዲስ ዶክመንት ይላል። እዚህ ዶክመንት ላይ ካለው ስላይድ ጋር ሊንክ የምናደርግበት ነው። በቀጥታ እኛ የምንፈልገው እችኛዋን አማራጭ ነው ማለት ነው። ፕሌስ ኢን ዲስ ዶክመንት የሚለውን እሷን ከመረጥን በኋላ እንደምትመለከቱት ስላይድ ነምበሮቹን ከየትኛው ስላይድ ነምበር ጋር ሊንክ እንዳደርግልህ ትፈልጋለህ የሚል የተለያዩ አማራጮችን አስቀምጦልኛል። ከነዚህ አማራጮች መካከል ስላይድ ታይትል ሳለ እዚህ ጋር ታይትልም ካለው ታይትሉን ሊያስቀምጥልን ይችላል። በዛም መምረጥ የምንችልበት ሌላ አማራጭ አለን። ከዛ ውጪ ነምበር ኦፍ ስላይድ ነምበሩን ኮንሲደር በማድረግ ከሱም ጋር ሊንክ ማድረግ እንችላለን ማለት ነው። ስለዚህ እኔ ይሄንን የመጀመሪያውን ስላይዴን በቀጥታ ከተደበቀው ከሶስተኛው ስላይድ ጋር ሊንክ እንዲያደርግልኝ አዘዋለሁ ማለት ነው። ያ ማለት ምንድነው? በቀጥታ እቺን ፖይንት ስላይድ ሾው ላይ አድርገን መመልከት እንችላለን። በቀጥታ እቺን ፖይንት በመነካበት ሰዓት እንደምትመለከቱት የሰራዋት ሼፕ ጋር ሲሄድ ይሄንን የእጅ ምልክት ያሳየኛል። ስለዚህ እቺን ስነካ በቀጥታ ወዴት ይወስደኛል? ሊንክ ካደረኩት ከተደበቀው ስላይድ ጋር ከሶስተኛው ስላይድ ጋር በቀጥታ ያገናኘኛል ማለት ነው። ሌላው እንግዲህ እዚህ ከመጣን በኋላ ኔክስት ብንለው ቀጣይ የተደበቀውን ስላይድ ያመጣልናል እንጂ ወደ ነበርንበት ቦታ ሊመልሰን አይችልም። ስለዚህ ወደ ነበርንበት ስላይድ ለመመለስ ምንድነው ማድረግ የሚኖርብን? ተመሳሳይ ፕሮሲጀር ነው የምንከተለው። በተመሳሳይ መልኩ ሌላ ሼፕ እንመርጣለን። እዛ የተደበቀው ስላይዳችን ላይ ሄደን የምንፈልገውን ቀለም እና ሼፕ እንሰጠዋለን። እንዳይታየም ከፈለግን በእጅጉ ይሄንን ሼፕ ማሳነስ እንችላለን። ይሄን ካደረግን በኋላ በተመሳሳይ መልኩ
ሼፑን መርጠን ኢንሰርት እንላለን። ኢንሰርት ሃይፐርሊንክ ኢንሰርት ሃይፐርሊንክ ካለን በኋላ አሁን ሶስተኛው ስላይድ ላይ ነው ያለነው፣ የተደበቀው ስላይዳችን ማለት ነው። በቀጥታ ወዴት እንዲወስደን የምንፈልገው ወደ ተነሳንበት ስላይድ ነምበር 1 ከዛ ኦኬ እንላለን። ጨርሰናል ማለት ነው። ይሄንን ካደረግን በኋላ በተመሳሳይ መልኩ ስላይድ ሾው አድርገን ቼክ ብናደርግ ይሄ መጀመሪያ ስላይዳችን ላይ ነው ያለነው። ክሊክ ስናደርግ በቀጥታ የተደበቀው ስላይድ ነምበር 3 ጋር ወሰደን። ይሄንን አብራርተን ከጨረስን በኋላ እቺን ሃይፐርሊንካችንን ስንነካ መልሶ ወደ ስላይድ ነምበር 1 ይመልሰናል ማለት ነው። ስለዚህ ከዚህ በኋላ ኔክስት ብንል as usual ፕሬዘንት የምናደርገውን ስላይድ እንደየ ስቴፑ እንደየ ኦርደሩ የሚቀጥልልን ይሆናል ማለት ነው። እንግዲህ መጀመሪያ ላሳያችሁ የፈለኩት ይሄ ነው። ከዚህ ጥሩ መረጃ እንደጨበጣችሁ ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ይሄንን ካልኩ ዘንዳ ሌላ ለነግራችሁ ላሳያችሁ የምፈልገው አንድ ነገር ብዙ ጊዜ ፕሬዘንቴሽን ስናቀርብ ምን ጠቁማቸው ነገሮች ስላይዶቻችን ላይ የፕሮጀክተሩ ዲስፕሌይ ላይ ምን ጠቁማቸው ነገሮች ይኖራሉና ብዙ ጊዜ ብዙ ሰዎች በእጃችን ለማመልከት ጥረት ስናደርግ ይታያል። እሱ በጣም ኢንፎርማል የሚያደርግና የማይመከር ነገር ነው። እንደዛ ከማድረግ ይልቅ አፎርደብል ለሆነልን ሰዎች ወይንም ደግሞ መግዛት የምንችል ሰዎች አለች ፖይንተር ተጠቅመን ያንን ፖይንት ማድረግ ብንችል ሞር ስላይዳችንን ኮንትሮል ከማድረግ አኳያ እጅግ በጣም ተመራጭና ጥሩ ፕሮፌሽናል የሚያደርገን ጉዳይ ነው። ያንን ፖይንተር ባላያዝንበት ሁኔታ ግን እንዴት የራሳችንን ማውዝ ወይንም የኮምፒውተራችንን ኪቦርድ በመጠቀም የምንፈልግባቸውን ቦታዎች ፖይንተርን በመጠቀም ልክ እንደ ሌዘር ፖይንተር በመጠቀም የራሳችንን ማውዝ እንዴት ማሳየት እንችላለን፣ የትኩረት ቦታዎቻችን ላይ እንዴት መጠቆም እንችላለን የሚለውን አሳያችኋለሁ። እጅግ በጣም ቀላል ነው። በቀጥታ ይህንን ለማድረግ አሁን እንደምትመለከቱት ስላይዴ ላይ ማውዜን ሳንቀሳቀስ as usual የከርሰሬን ቀስት ነው የምመለከተው። ነገር ግን ኮንትሮልን ተጭኜ ኮንትሮል ፕላስ ሌፍት ክሊክን ስጫን የነበረችዋ ከርሰር ወደ ሌዘር ፖይንተር ትቀየራለች ማለት ነው። እንደምትመለከቱት አሁን ኮንትሮል ፕላስ ራይት ክሊክ ሌፍት ክሊክ ነው ያደረኩት። ኮንትሮል እና ሌፍት ክሊክን በተመሳሳይ መልኩ ተጭኜ ስቆም እቺን የሌዘር ፖይንተር እመለከታለሁ። ስለቃት በቀጥታ ወደ ከርሰርነት ትቀየራለች ማለት ነው። ስለዚህ በእጃችን ከመጠቆም ፖይንተር ባላይዝንበት ሁኔታ ውስጥ ሁለቱን ኮንትሮል ፕላስ ሌፍት ክሊክን በመጠቀም የምንፈልጋቸው ቦታዎች ኦዲየንሶቻችን ወይንም ደግሞ ታዳሚዎቻችን ትኩረታቸውን እንዲያደርጉ ማድረግ እንችላለን። ይሄንን እንድንጠቀም ነው። አመሰግናለሁ።